አንድ ይለጋ ለሁሉም ይለጋ፣ ሁሉም ይለጋ ለአንድ ይለጋ። ቡዜ ቡቼ እስር ቤት ሆኖ ከተናገረው። ሰላም ጤና ይስጥልን ውድ የንስር ኦንላይን ሚዲያ ተከታታዮቻችን፣ አዳዲስና ትኩስ መረጃ እንዲደርሱ ንስር ኦንላይን ሚዲያ ሰብስክራይብ ያድርጉ። በምስሉ ላይ የምትመለከቱት ቡዜ ቡቼ ወይንም ቡዛዮ ቡቼ ይባላል። የወላይታ ሕዝብ የለውጥ መሪ ነው። ሞትን እንኳን አይፈራም። ቡዜ ቡቼ ሙዚቀኛ ሲሆን የወላይታ አጫሉ በመባልም ይታወቃል። አርቲስቱ ያወጣው አንድ ሙዚቃ መላውን ወላይታ ማነቃነቅ ችሎ ነበር። ዛሬ ላይ ግን የወላይታ የቁርጥ ቀን ልጅ የሆነው ከታሰረ 20 ቀናቶች አልፎታል። ንስር ኦንላይን ሚዲያ ወደ ታሰረበት እስር ቤት ድረስ በመሄድ ስለ ሁኔታው ጠይቆታል። ይህ ንስር ኦንላይን ሚዲያ ነው። አረፈረበሉ የለውጡ መንግስት ወደ ስልጣን ከመጣ በኋላ ማንንም ሰው ቢሆን ያለ ማስረጃ አናስርም፣ አስረንም መረጃን አናሰባስብም ብሎ ተናግሮ ቢሆንም ህገ መንግስቱም ደግሞ አንድ ተጠርጣሪ ከታሰረ በ48 ሰዓታት ውስጥ ወደ ፍርድ ቤት መቅረብ አለበት ይላል። አርቲስት ቡዜ ቡቼ ግን ያለምንም ማስረጃ መንግስት ራሱ ህገ መንግስቱን ጥሶ ለ15 ቀን ፍርድ ቤት እንኳን ሳይወስዱት በእስር ቤት አቆይተውታል። ከ15 ከእስር ቀናት ቆይታ በኋላ ወደ ፍርድ ቤት ቢወሰድም ምንም ማስረጃ ስላላገኙበት ተጨማሪ 10 ቀን ይሰጠን በማለት ጥያቄ አቅርቦ ወደ እስር ቤት መለሱት። በዓልን እንኳን ሳያከብር ተጨማሪ 10 የጨለማ ቀናትን ብቻውን እስር ቤት አሳለፈ። የዶክተር አብይ መንግስት ማንንም ያለ ማስረጃ አናስርም፣ አስረንም መረጃን አናሰባስብም ብሎ ቢናገርም ተግባሩና ንግግሩ ለየቅል ሆነዋል። በዛሬው ዕለትም በቀን 7 አንደኛ ወር 2013 ዓ.ም ቡዜ ቡቼ የፍርድ ቤት ቀጠሮ ቢኖረውም የወላይታ ይለጋ ከፍተኛ ተቃውሞ እያሰማ ወደ ወላይታ ሶዶ ከፍተኛ ፍርድ ቤት ስላመሩ ፍርድ ቤቱም በሁኔታው ተደናግጦ ቀጠሮውን ወደ ነገ ማለትም ለቀን 8 አንደኛ ወር 2013 ዓ.ም ተለዋጭ ቀጠሮ አድርገዋል። የነገው የፍርድ ቤት ቀጠሮ ለቡዛዮ ቡቼ ብቻ ሳይሆን ለወላይታ ባለስልጣናትም ለነ አቶ ደጋቶ ኩምቤ በሐዋሳ ከፍተኛ ፍርድ ቤት ቀጠሮ እንዳላቸውም ይታወቃል። ንስር ኦንላይን ሚዲያ በቦታው በመገኘት ለእናንተ የሚያስተላልፍ ይሆናል። እናንተም ቪዲዮውን ላይክ፣ ሰብስክራይብ፣ ሼር በማድረግ ለሌሎች ያጋሩ። እናመሰግናለን።